ሰላም ውድ የቻናላችን ተከታታዮች እንዴት ናችሁ? ዛሬም በአይነቱ ለየት ያለ መሳጭ ፊልም ባጭሩ ይዘንላችሁ መጥተናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። አስተያየትም ካላችሁ ኮሜንት ሴክሽን ላይ ጻፉልን። ስለምትከታተሉን ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው ፊልም በ2020 የወጣውን ቴልስ ኦፍ ዘ አንዩዥዋል ላይፍ ስትሪም የተባለውን ፊልም ነው። ፊልሙ ሲጀምር አጋኪ የሚባል ሰው ያሳየናል። አጋኪ የሚሰራው በሚዲያ ኩባንያ ውስጥ ነው። በአለቆቹ ምክንያት አጋኪ ስራ ይበዛበታል። አንድ ቀን ከስራ ባልደረባው ጋር ወደ ቢሮ ይመለሳል። አለቃው ከደወለለት ከረዥም ጊዜ በኋላ አሁን ይደውልለታል። ለቀጣዩ ቃለ መጠይቅ ምርምሩን እንዲያጠናቅቅ ይጠይቀዋል። አጋኪ ምንም እንኳ ማድረግ የሚፈልገው ወደ ቤት መመለስ ቢሆንም ሳይወድ ወደ ቢሮ ይገባል። አጋኪም ብዙ ሳይቆይ አሰልቺ በሆነው ስትሪሚንግ ዌብሳይት ላይ ቀጥታ ስርጭት ይጀምራል። አጋኪ ሁልጊዜ የማህበራዊ ሚዲያ ተጽዕኖ ፈጣሪ መሆን ይፈልጋል፣ ግን አልተሳካለትም ነበር። የቀጥታ ስርጭቱን ከጀመረ በኋላ አንድ ተመልካች ብቻ ቢኖረውም አጋኪ ግን በደስታ ይቀበላቸዋል። አጋኪ እሱ በቲቪ ማሰራጫ ውስጥ ስለሆነ ሰዎች በቀላሉ ያገኘዋል ብሎ ያምናል። ስለ ምግብ በሚቀርበው ሾው ላይ ረዳት ዳይሬክተር እያለ ስለነበረው ልምድ ይናገር ነበር። ሆኖም የተመልካች ቁጥር ስለማይጨምር ከራሱ ጋር የሚነጋገር ይመስላል። ከስራ ባልደረቦቹ የተረፋቸው ምግብ አግኝቶ እየበላ ቢያሳይም እስካሁን ድረስ 10 ተመልካችና 0 ላይክ ብቻ ነበር የነበረው። በድንገት ከተመልካች አንደኛው በማንኛውም የቀጥታ ስርጭት ላይ የተመልካቾችን ብዛት የሚጨምርበትን መንገድ እንደሚያውቅ አስተያየት ይሰጠዋል። አስተያየቱንም ተከትሎ ቻት ቦክስ ውስጥ ሊንክ ይልክለታል። አጋኪ ሊንኩን ከመጫኑ በፊት ስለ ሊንኩ ብዙም አላሰበበትም። ይልቁንም በህይወቱ ትልቁ ስህተት ሊሆን እንደሚችል አልተገነዘበም ነበረ። ወዲያው የኮምፒውተር ስክሪን መበላሸት ይጀምራል። ከዚያም ብዙ ቦታ ክሊክ ቢያደርግም ወደ መደበኛው እንዲመለስ የሚያደርገው ምንም ሲስተም አልነበረም። ከዚያ የህንፃው መኪና ማቆሚያ ቦታ በቀጥታ ስርጭቱ ውስጥ ይታያል። አጋኪ ቢሮ ውስጥ ቢሆንም በድንጋጤ የራሱን የቀጥታ ስርጭት ያያል። ለመዝጋት ይሞክራል። ይሁን እንጂ ማንነቱ ያልታወቀ ሰው በኮሪዶሩ ውስጥ ይወርድና ወደ ህንፃው ውስጥ ይገባል። ሊፍት ውስጥ ለመግባት ሲሞክርም የጸጥታ ጠባቂው ያስቆመዋል። ሰውየው ግን ጩቤውን አውጥቶ የጸጥታ ጠባቂውን በጩቤ ወግቶ ይገለዋል። አጋኪ በፍርሃት ከኮምፒውተሩ ይሸሻል። ግን ከግድያው በኋላ የተመልካቹ ብዛት በፍጥነት ይጨምራል። የተወሰኑ ተመልካቾች ቀልድ ነው ብሎ ቢያስቡም አብዛኛዎቹ ተመልካቾች ግን የቀጥታ ስርጭቱን እንዲያቆም ይጠይቁታል። የቀጥታ ስርጭቱ የአጋኪ ስለነበር የጥበቃ ሰራተኛውን የገደለው አጋኪ ነበር የመሰላቸው። ገዳዩ በሊፍቱ ላይ ወጥቶ ወደ ላይኛው ፎቅ ይሄዳል። አጋኪ ሁሉንም ነገር ቢያደርግም የቀጥታ ስርጭቱን ግን መዝጋት አልቻለም። ተመልካቾችም በቻት ቦክስ ቀጥታ ስርጭቱን እንዳበቃ ቢልክላቸው ማናቸውም ላይቭን ትተው መሄድ አልቻሉም። አሁን ገዳዩ በኮሪደሩ በኩል አጋኪ ወዳለበት ክፍል እየመጣ ነው። አጋኪም ይህንን ተረድቶ ገዳዩ ከመግባቱ በፊት መደናገጥ ጀመረ። ከጠረጴዛው ስር ተደብቆም በስልኩ ቀጥታ ስርጭቱን መከታተል ይጀምራል። ገዳዩም ጠጋ ብሎ የአጋኪን ዲስክ ተመለከተ፣ ግን ደግነቱ አላገኘውም። ከዚያም ወደ ኮሪደሩ ተመልሶ ሲሄድ አንድ ሰው በድንገት ረዳት ዳይሬክተሩ ከጠረጴዛው በታች ተደብቆ እንዳለ አስተያየት ሰጥቷል። ገዳዩ በመስኮት በኩል ሲያይ አጋኪ ጥግ ላይ ተደብቆ እንዳለ ያየዋል። አጋኪም ደግሞ ገዳዩ እያየው እንደሆነ ተረድቶ ህይወቱን ለማዳን ይሮጣል። ገዳዩ እንዳያገኘው እያሰበ በችኮላ ሊፍት እስኪመጣ ድረስ ይጠብቃል። ነገር ግን ቀጥታ ስርጭቱን በሚያይበት ጊዜ ገዳዩ ወደሱ እየመጣ መሆኑን ይረዳል። ከዚያም አጋኪ ደረጃውን በፍጥነት ወርዶ ወደ ታችኛው ወለል ላይ ይደርሳል። ከዚያ መጸዳጃ ቤት ሮጦ ይደበቃል። ወደ ቀጥታ ስርጭቱም ስንመለስ ገዳዩ በህንፃው ኮሪደር ላይ ሲመላለስ ያሳያል። ገዳዩም ሽንት ቤቱን ሳያጣራ ለማለፍ ሲሞክር አንዱ ተመልካች ቻት ቦክስ ውስጥ አጋኪ ከአንዱ ሽንት ቤት ውስጥ ተደብቆ ሊሆን እንደሚችል ይነግረዋል። አጋኪ ደነገጠ፣ ግን ምንም የሚያመልጥበት መንገድ የለም። ገዳዩም ሁሉንም በሮች እየከፈተ አየ። አንደኛው በር ግን ተቆልፎ ነበር። ገዳዩ በሩን ለመክፈት ሲታገል አጋኪ ሞቱ መቅረቡን እያወቀ መኖሩ እንዳይታወቅ ትንፋሹን ዋጥ አድርጎ ተቀምጧል። ግን እንደ ድል ሆኖ ገዳዩ ሌላ በር ለመክፈት እየታገለ ነበር። ግን እዚያ ሽንት ቤት ውስጥ የነበረው የአጋኪ ስራ ባልደረባ የነበረው ሚስተር አንዮን ነበር። ገዳዩም የሚስተር አንዮንን አንገት በጩቤ ወግቶ ይገለዋል። ከዚያ በኋላ ወደ ውጭ ወጥቶ ዋናውን ኢላማው መፈለግ ይቀጥላል። አጋኪ ደግሞ ወደ ውጭ በመውጣት በኮሪደሩ ላይ ተደብቆ ቀጥሎ ምን ማድረግ እንዳለበት ያስባል። ከዚያ ሚስተር አንዮን በፓርኪንግ ላይ ያቆመው የኩባንያቸው መኪና ቁልፍ እንዳለው ያስተውላል። አጋኪም እየሮጠ ተመልሶ ወደ መጸዳጃ ቤት በመሄድ ሚስተር አንዮንን ይቅርታ ጠይቆ ቁልፉን ከኪሱ ይወስደዋል። ወደ ውጭ ወጥቶ ቀጥታ ስርጭቱን በሚመለከትበት ጊዜ በአስፈሪ እይታ ነፍሰ ገዳዩ ከኋላው ሆኖ ራሱን ሲቀርጸው ያዋል። በዚህን ጊዜ አጋኪ እየሮጠ ወደ ሊፍቱ ይሄዳል። ገዳዩም ከኋላው ይከተሏል። አሁን ቀጥታ ስርጭቱ 1200 እይታዎችና 200 ላይኮችን አልፏል። እስካሁን ድረስ አስተያየት የሚሰጡት ተመልካቾቹ ቀልድ ነው ብለው ስለሚያስቡ ለገዳዩ
አጋኪ የት እንዳለ ይነግሩት ነበር። ተመልካቾችም በብዛት አስተያየት የሚሰጡት ገዳዩ የአጋኪን ህይወት ለአንዴና ለመጨረሻ ጊዜ እንዲጨርሰው ነበር። በድንገት አጋኪ በግንባር ወድቆ ቁርጭምጭምቱ ይጎዳል። ሊፍቱ ላይ ሊደርስም አንድ ሰከንድ ብቻ ነበር የቀረው። እናም ገዳዩ ሳይዘውና አጋኪን ተስፋ ሳይቆርጥ ታግሎ ወደ ሊፍቱ ይገባል። ገዳዩ አጋኪን ለመያዝ ሊፍቱ ውስጥ ለመግባት ጥቂት ነበር የቀረው። በዚያ ጊዜም የገዳዩ ጩቤ በሊፍት ውስጥ ይወድቅበታል። አጋኪም መሬት ላይ ተቀምጦ ትንፋሹን ለመቆጣጠር ይሞክራል። ከዚያም በፍጥነት ወደ ፓርኪንጉ ይደርሳል። በፍጥነትም ወደ መኪናው ገብቶ መኪናውን ይቆልፏል እና ትንሽ የእረፍት ስሜት ይሰማዋል። በመጨረሻ ጊዜም የቀጥታ ስርጭቱን ቼክ ያደርገዋል። እናም ገዳዩ ከውጭ ሆኖ አጋኪ ላይ የካሜራ አድርጎ ሲቀርጸው ያል። አጋኪም መኪናውን ለማስነሳት ቢሞክርም መኪናው አይሰራም። አጋኪም በመናደድ ይጮሃል። ገዳዩም የእሳት አደጋ ማጥፊያ ይዞ የመኪናውን መስኮት ሰባብሮ ለመግባት መጣ። በድንገት አንድ ተመልካች በእርግጥ ፖሊስ መጥራት እንዳለበት ለአጋኪ አስተያየት ሲሰጥ አስተያየቱን ተከትሎ ገዳዩ እንዲቆም ያደርገዋል። ግራ በመጋባት አጋኪ አሁን ምን ማድረግ እንዳለበት አያውቅም። ገዳዩም ተመልሶ በመሄድ ከ5000 በላይ ተመልካችና 1000 ላይክ ያለው የቀጥታ ስርጭት ያቋርጠዋል። አጋኪ ቀጥታ ስርጭቱን ሳይ ቀጥታ ስርጭቱ እንዳለቀ ይገባዋል። ስልኩንም በሚያይበት ጊዜ ጠባቂውና ሚስተር አኒዮን ሞተዋል የተባሉት ሰዎች ከመኪናው ፊት ለፊት ቆመው በሕይወት እንዳሉ ያያል። አጋኪ በሁኔታው እየሳቀ ሲሰሩት የነበረው ስራ ሁሉ ቀልድ እንደነበር አውቄያለሁ ይላቸዋል። እሱም እውነተኛ የቀልድ ፊልም እየቀረጹ ነው ብሎ ያምናል። ነገር ግን ወደ ስልኩ ተመልሶ ሲመለከት በድጋሚ የቀጥታ ስርጭቱ እንደጀመረ ያስተውላል። ቀደም ብሎ ፖሊስ መጥራት እንዳለበት አስተያየት የሰጠው ሰው ራሱ ሰውየው ቻት ቦክስ ውስጥ ቀጣይ ምን እንደሚሆን በጉጉት እየጠበቅኩ ነው በማለት ይጽፋል። አስተያየቱንም ተከትሎ ብዙ ተመልካቾች ምንም ይሁን ምን የሰውየው መጨረሻ ማየት እንደሚፈልጉ ይናገራሉ። አጋኪም በስልኩ እንዲያቆሙ ቢነግራቸው ምንም ውጤት አላመጣም። ሚስተር አኒዮንም በተመልካቹ ጥያቄ መሰረት ቀጥታ ስርጭቱን ለመቀጠል አጋኪን በስልኩ መቅረጽ ይጀምራል። አጋኪ በየሰከንዱ የበለጠ ተበሳጨ፣ በጣም ተናደደም። ቀጥታ ስርጭቱ እንዲቋረጥ ሚስተር አኒዮንን ይለምነዋል። ሆኖም ሰውየው ፈገግ እያለ ቀጥታ ስርጭቱን መቅረጽ ይጀምራል። አጋኪም ቀደም ብሎ ሊገለው የነበረው ገዳይ በሆነ መንገድ ከመኪናው ጀርባ ገብቶ በጩቤ ሊወጋው ሲል ያያል። አጋኪ በቀስታ በመዞር ከሞቱ ጋር ፊት ለፊት ይፋጠጣል። በቻት ቦክሱን ተመልካቾች ገዳዩ አጋኪን እንዲገለው አስተያየት በብዛት ይሰጣሉ። ተመልካቹም አሁን ከ8000 በላይ ሆነዋል። አጋኪም ለህይወቱ ሲል ይለምነዋል። ሰውየውም ጩቤውን ይዞ ወደ እሱ ሲቀርብ ወዲያው የተመልካቹ ቁጥር 10000 ይደርሳል። በድንገትም ገዳዩ ፈገግ እያለ አስደሳች ጊዜ እንደነበር ይናገራል። ገዳዩ አጋኪንም እንዲገለው ሲጠይቀው የነበሩ ተመልካቾችም አሁን 10000 ተመልካቾች በማግኘታችሁ እንኳን ደስ አላችሁ እያሉ አስተያየት መስጠት ጀምረዋል። በሚቀጥለው ትዕይንትም ገዳዩን በአጋኪ ላፕቶፕ ፊት ለፊት እናየዋለን። በመጨረሻም ገዳዩ አጋኪን ሊረዳው በመቻሉ ደስተኛ ሆኖ እንዳለ የቀጥታ ስርጭቱ ይጨርሳል። ይህን ሁሉ አሳይቶን ፊልሙ ያበቃል። ውድ የቻናላችን ተከታታዮች ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ።